ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ የሚጠቅማችሁን ሀሳቦች አነሳለሁ። በተለይ እህቶች በጥሞና እንድታዳምጡኝ እፈልጋለሁ። የምትጠቀሙበት ቪዲዮ ነው። በዛሬ ትምህርት ላይ አያይዤ አንድ መነግራችሁ ታሪክም ይኖራል። በጣም የምትማሩበት አስተማሪ ታሪክም ነው። ብዙ ነገሮችን ትገነዘቡበታላችሁ ብዬ አስባለሁ። ጥቂት ማትባሉ እህቶችም ተመሳሳይ አይነት ባህሪና ድርጊት ውስጥ እንዳላችሁ አምናለሁ። ከዛ ባለፈ ግን ከዚህ ታሪክ በኋላ በጣም ጠቃሚ ብዬ የማስባቸውን ምክሮችም ምለግሳችሁ ይሆናል። የዛሬ ቪዲዮ የምትማሩበት ጠቃሚ ሀሳቦች የምታገኙበት ቪዲዮ ነው። ከሰማችሁ በኋላ ለሌሎች እህቶችም ሼር ማድረጋችሁን አትዘንጉ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች ቻናሌን ሰብስክራይብ ብታደርጉ ከጎን ያለችውን የደውል ምልክት አንዴ ብትጫኑ እጅግ ትጠቀሙበታላችሁ። ቀጥታ ወደ ቪዲዮው እንሂድ። ቀጥታ የዛሬ ሀሳቦችን ከማንሳቴ በፊት አንድ ታሪክ ላጫውታችሁ። ምንድነው እታችን ያጋጠማት፣ ከልጅነት ጀምሮ ከሷ ጋር አብሮ ያደገ አብሯት የኖረ አንድ ሰፈር ውስጥ አብሯት የኖረ ግለሰብ አለ፣ በጣም ይወዳት። በተመሳሳይ መንገድ እሷ ደግሞ የምትወደው ሌላ ሰው አለ፣ ከሃይስኩል ጀምሮ ማለት ነው። በእንዲህ አይነት ሁኔታ ውስጥ ከቀጠሉ በኋላ ይሄኛው ግለሰብ በትምህርት ምክንያት ከሀገር ይወጣል፣ የሚወዳት ማለት ነው። ከሀገር ከወጣ በኋላ ከተወሰነ ጊዜያት በኋላ ይመለሳል። እስከሚመለስበት ጊዜያት ድረስ ግን ያወራት ነበረ፣ ሲያጻፉ ነበረ። በጣም ይወዳታል። ከእሷ ጋር አብሮ መሆን ይፈልጋል፣ ሊያገባት ይፈልጋል። ያን ይነግራታል። እሷም ደግሞ ከእሱ ጋር መኖር እንደምትፈልግ ትነግረዋለች። በመካከላቸው የጠበቀ ባይባልም ግን መልካም ይባል ግንኙነት፣ ፍቅር ግንኙነት ነበረ። እሱ ከሀገር ወጥቶም የወዳት ያፈቅራት ስለነበር ይጽፍላት፣ ያወራት ነበረ፣ ሊያገባት ይፈልግ ነበረ። በተቃራኒው እች ልጅ ግን ከሃይስኩል ጀምሮ የምትወደው የሚወዳት አይደለም፣ የምትወደው ይሄ ግለሰብ ከእሷ ጋር አብሮ አለ። ፍቅረኛሞች ናቸው፣ ግን እንደ ፍቅረኛሞች አይደለም። ጊዜ አይሰጣትም። ለጥቅማዊ ትስስር ብቻ ነው ከእሷ ጋር የነበረው። ለዚህኛው ግለሰብ ደግሞ የምትለው ፍቅረኛ እንደሌላት ነው የምትነግረው። ያውቃል፣ ይሄኛው ድሮ የምታፈቅረው ሰው እንደነበረ ያውቃል። በተደጋጋሚ ድሮ ላይ ሃይስኩል እያሉ በተደጋጋሚ ጠይቋት ፍቅረኛ እንዳላት ነግረዋለች። ያን ያውቃል። አሁን ግን እንደተጣላች እንደተለያዩ ለእሷ ሚሆናት እንዳልሆነ ስለተረዳች ከእሱ ጋር እንደተለያየች ነው የነገረችው። ከኢትዮጵያ ውጭ ላለው ግለሰብ ማለት ነው። እሱ በተስፋ ይረዳት ነበረ፣ ብዙ ነገር ያደርግላት ነበረ። ትምህርቷን እንድትጨርስ አድርጓታል። በጣም ብዙ ነገሮችን ረድቷታል። በእንዲህ አይነት ሁኔታ ውስጥ ያሉ እች ልጅ ግን ከማይወዳት ጋር እሷ ከምትወደው ሰው ጋር አብራ ነበረች። ይሄ ግለሰብ የሚያደርግላትን ነገር ለራሱ አይደለም የምታደርገው፣ ለዚህ ሰው ነው የምታደርገው። በእንዲህ አይነት ሁኔታ ውስጥ ያሉ ግለሰቡ ይመጣል ይሄዳል፣ ይመጣል ይሄዳል። በሶስተኛ ጊዜ መጣ። ከመጣም በኋላ ተገናኙ። እች ሴት ከዛኛ ወንድ ጋር ግለሰቡ እንደመጠቀሚያ ያረጋት፣ ሲፈልግ አብሮት ያድራል፣ ሲፈልግ የሚፈልገውን ነገር ያደርጋል። እች ሴት ለዚህኛው ለሚወዳት፣ ለሚንከባከባት፣ ለሚያፈቅራት ሰው ግን እንኳን ፍቅር ልትሰጠው እንዲያቅፋት አትፈልግም ነበረ። ሊያገባት ይፈልጋል፣ ታውቃለች፣ በደንብ እንደሚወዳት ታውቃለች። በጣም ነው ጊዜ የሚሰጣት፣ በጣም ነው የሚያከብራት። ከቤተሰቡ ጋር አስተዋውቋታል፣ ጓደኞቹ ያውቋታል። ከሀገር የወጣው በትምህርት ምክንያት ነው። ያን ነገር ጨርሶ አስተካክሎ እንደመጣ ሊያገባት ይፈልጋል። በተደጋጋሚ ያን ነግሯታል። ሊያገባት የፈለገ ወንድ ግን የሚወዳት የሚያፈቅራት ወንድ ግን እንዲያቅፋት አትፈልግም። ሌላ ይቅር እንኳን ፍቅር ለተሰጠው ሊያወሩ ሊግባቡ መልካም ነገሮችን ሊያወሩ ይቅርና ከጎኗ ቁጭ ብሎ እንዲያቅፋት አትፈልግም። በተቃራኒው ግን ያኛው በጣም ሱሰኛ ነው፣ ጊዜ አይሰጣትም። ከዚህ የምታገኘውን ነገር ለራሷ እንኳን እንዳትጠቀም ነው የሚያረጋት። ከዚህ የምታገኘውን ነገር ያሸጣታል፣ ፍቅር በሚለው ስም ሰበብ ማለት ነው። ይህን ነገር ይሄ ግለሰብ አላወቅም ነበረ። በጊዜ ሂደት ግን የዚህ ጓደኞች ከሌላ ሰው ጋር ፍቅር ግንኙነት እንደጀመረች እንዳላት ያያሉ። በዛ ሰዓት ላይ ለዚህ ይነግሩታል። ሊያምናቸው አልቻለም። በተደጋጋሚ ቢነግሩትም ሊያምናቸው አልቻለም። እሱም ሲጠይቃት እንደማታቅ ነው የምትነግረው። መጨረሻ ላይ ግለሰቦቹ የዚህ ጓደኞች በምስል የታገዘ መረጃ ይልኩለታል። ያየው ነገር በጣም አእምሮን ሚነካ አይነት ነገር ነበረ። ከተቃራኒ ጾታ ጋር ከሌላ ሰው ጋር ለዛውም
ከሚያቀው ሰው ጋር ከሱ ጋር ቁም ያለው ካለችው ሰው ጋር ስትሳሳም ነው የላቁለት። በዛ ጊዜ ላይ ግለሰቡ ቆረጠለት። ምንም ሳይነግራት ምንም ሳይላት ሙሉ በሙሉ ተለያት ማለት ነው። እች ሴት ይሄኛ ወንድ ሲለያት ሊያገባት ይፈልገው ወንድ ሲለያት ምንም አልመሰላትም። አልተረዳችም፣ አልተገነዘበችም ምን አይነት ሰው እንዳጣች። በጊዜ ሂደት ግን ያኛው ግለሰብ ከዚች ሴት የሚያገኘው ጥቅም እንደቀረ ሲረዳ፣ ምክንያቱም ድሮ ጥቅሞች የሚያገኘው እቺ ከዛኛው ወንድ የተቀበለች የምታረግለት ነገር ነበር። ያን ሲረዳ መጨረሻ ላይ ይሄ ተጠቀመባት ወጣትነቷን ውበቷን የተጠቀመባት ወንድ ሙሉ በሙሉ አልፈልግሽ ማለት ካንቺ ጋር መቀጠል አልፈልግ ማለት። አስቡት ምን አይነት መልካም እድል እንዳጣች። አንዳንድ እህቶችም አላችሁ በእንዲህ አይነት ህይወት ውስጥ ያላችሁ አንዳንድ እህቶች በቀላሉ ሚገኝ ሰው ወይም ደግሞ በቀላሉ ስትፈልጉት አንድ ወንድ መገኘቱ አዳምጡኝ፣ በቀላሉ ስትፈልጉት አንድ ወንድ መገኘቱ ለእናንተ ክብር ፍቅር መስጠቱ በምንም አይነት መንገድ ግለሰቡን እንዳያቀልባችሁ በተመሳሳይ መንገድ አንቺ ጊዜ ስትሰጪው ፍቅር ስትሰጪው በፈለገሽ ሰዓት ስትገኝለት የሚያቀልሽ ከሆነ መወሰን ግዴታ ነው። በተመሳሳይ መንገድ ግን ወንድም ይወስናል። እህቶች ፍቅር ማለት እያሳደዱ ማግኘት አይደለም። ስልክ ስትደውሉለት ሲዘጋባችሁ እሱ ፍቅር አይደለም። ልታገኙ ስትፈልጉ ሲያስለፋችሁ፣ ሶስተኛ ሰው እንድትጠቀሙ ሲያረጋችሁ፣ ሲያስለምናችሁ፣ ይሄ ፍቅር አይደለም፣ ይሄ ጫና ነው። ብዙ ሰዎች ወንድ ልጅ ሲኮራባቸው አልገኝ ሲል ወይም ደግሞ አሁን እንደጠቀስ ነው አይነት ሲሆን ማለት ነው ችላ ችላ ሲል ልባችሁ ላይ የተለየ ጫና ይፈጠር። የተለየ ጫና ይፈጠር ስላችሁ ብዙ ጊዜ ሰዎች የተደበቀን ነገር ፈልጎ ማግኘት ይወዳሉ። የቶሎ ማይገኝ ነገር የሚያስለፋ ነገር ዋጋ ያለው ይመስላችኋል። ሁሉም የሚያስለፋ ነገር ዋጋ አለው ማለት አይደለም። ግልጽ ነው አይደል? አንዳንዴ በቀላሉ ማግኘት የምትችሉትን ነገር አክብሩ። ምክንያቱም አሁን ላይ በቀላሉ ማግኘት የቻላችሁት ነገር በኋላ ላይ አስቸጋሪ ሊሆን ይችላል። በኋላ ላይ ከባድ ሊሆን ይችላል። ጊዜው ሲያልፍ ከባድ ሊሆን ይችላል። እህቶች አንድ ወንድ ልጅ ለጊዜሽ ዋጋ ሲሰጥ፣ ለስሜትሽ ዋጋ ሲሰጥ፣ ለውሳኔሽ ዋጋ ሲሰጥ፣ ሲያከብርሽ ሲንከባከብሽ፣ ያ እውነተኛ ፍቅር እንጂ ዋጋ ማጣት አይደለም። እንዲህ አይነት ወንድ ሲያጋጥማችሁ አይቅለልባችሁ። በተቃራኒው ብዙ ሴት ማግኘት እንደሚችል ከእናንተ ብትሄዱ 100 ሴት ማሰለፍ እንደሚችል ለታይታ የሆነ ወንድ አይሳባችሁ። ብዙ ሰዎች ግን በእንዲህ አይነት ስብዕና ተሳባላችሁ። የሆነ ብዙ ሴቶች የሚከቡት፣ ብዙ ሴቶችን የሚያቅ፣ ከብዙ ሴቶች ጋር የሚያወራ፣ ብዙ ሴቶች የሚያስቸግሩት ፈጥ ምን ያደርግላችኋል? ውድድር ምን ይሰራል? ለምን ተፎካካሪ ትፈልጋላችሁ? ብዙ ሰዎች እንደዛ ነው የሚፈልጉት። ይሄ ግለሰብ እኮ ላንቺ ቁርጠኛ ሲሆን የሚፈልገው ሰው አጥቶ አይደለም፣ መንገድ ሳይከፍት ቀርቶ ሊሆን ይችላል። መንገድ ሳይከፍት ቀርቶ ማለት ሌሎች ሴቶች ቢፈልጉትም መንገድ አይከፍትም። በባለፈው ብያችኋለሁ፣ አንድ ሰው በእናንተ ቁርጠኛ ሲሆን ምክንያት አያበዛም። እቺ ቀረበችኝ በዚህ ምክንያት ነው፣ ከሷ ጋር እንደዚህ ሆንኩት በዚህ ምክንያት ነው፣ እሷ ሳስታኝ ነው፣ እንደዚህ ሆኜ ነው አይደለም የሚለው። መንገድ ነው የሚዘጋው። መንገድ ከዘጋችሁ መንገዳችሁን ከፍቶ የሚገባ ሰው የለም። ገደብ ካበጃችሁ ገደባችሁን ጥሶ የሚገባ ሰው የለም። ፍቅረኛ እንዳላችሁ
በዛ አይነት ስብእና ምትንቀሳቀሱ ከሆነ አስገድደዋችሁ ለሳስታችሁ ምክር ሰው ይለም መንገድ ካልከፈታችሁ በቀር መንገድ ሳይከፍት ቀርቶ ይሆናልኮ ሌሎች ሰዎች ጋር እንደምታዩ ግለሰቡ ላይ ውድድር ያልበዛበት ሲጀመር ምን ያረጋል ውድድር ላንቺ ከተወሰነ ሌላ ሰው የሚፈልገው ባይኖር ምን ያገባሻል ላንቺ እንደውም ጥሩ እኮ ነው ላንቺ በዚህ ዘመን ከባድ ፈተና ነው ብዙ ታሪኮችን አይተናል እንኳን ጓደኛ እህት ከህተው ባልጋ መትማገጥበት ሁኔታ እንዳለ አይተናል ለምን ፈተና ትፈልጋላችሁ ለምን ብዙ ሰው የሚያሳድደው ወንድ ካልሆነ ጥሩ አይደለም ይሄ ጥሩ አይደለም ይሄ እህቶች ብዙ እህቶች የፍቅር ትርጉምን በዛ ነው ተረዱት አንድ ሰው ስላስለፋችሁ እሱን ለማግኘት ስትፈልጉ መንገድ ስለዘጋባችሁ ለሱ ያላችሁ ፍላጎት ለምን ይጨምራል ያኔ ግለሰቡ መንገድ ከዘጋ እናንተ ለታገኙ ስትፈልጉ ስትጥሩ እሱ ሚደበቅ ከሆነ መተው ነው አውቆት ተደበቀን ሰው ማግኘት ከባድ ስለሆነ በተቃራኒው ብዙ ሰዎች ግን ግለሰቡ ሲገፋቸው ሲረቃቸው ሶስተኛ ሰው እንዲጠቀሙ ሲያረጋቸው እሱን ለማግኘት ያላችሁ ፍላጎት ይጓጓና ጎናቸው ያለው የተሰጣቸው ለነሱ መልካም ባል መሆን የሚችለውን ሰው ይገፋሉ ይሄ ትክክል አይደለም የተደበቀ ነገር አያጓጓችሁ ከታችን ተማሩ እቺ ሴት ይሄ ግለሰብ እንደማይሆናት አውቃ በትተው ኖሮ ግልጽ ነው በባለፈውም ብያችኋለሁ በፍቅር ግንኙነት ውስጥ በተለይ ትዳር ውስጥ ከመፈቀር ትዳር ውስጥ ከማፍቀር በተሻለ መፈቀር ትልቅ ዋጋ አለው ብያችኋለሁ መታፈቅሩትን ሰው አሳዳችሁ ከማግባት ሚያፈቅራችሁን ሰው ማግባት ምን አይነት ትልቅ ጥቅም እንዳለው ትዳር ውስጥ ካለ ሰው በተማሩ መልካም ነው ማፍቀር መልካም ነው መፈቀር ግን ትልቅ እድል ነው ትልቅ ሽልማት ነው ወጦች ምን ብያችኋለሁ ማፍቀርን ራሳችሁ ልታስተምሩ ትችላላችሁ ግለሰቡን በመቅረብ ስብእናውን በማየት ስብእናውን በመገንዘብ ግለሰቡን የማፍቀር ባህሪ ልታገሉበት ትችላላችሁ ተቃራኒ ጾታ እንዲያፈቅራችሁ ማድረግ ግን ማይቻለው የሱ ፍቃደኝነት ላይ ስለሚመሰረት የሱ ፍቃደኝነት ላይ ጥገኛ ስለሚሆን ማፍቀር መልካም ነው ተቃራኒ ጾታ የሚያፈቅራችሁ ባላችሁ የሚያፈቅራችሁ ከሆነ ግን እሱ ማፍቀርን መማር ትችላላችሁ ራሳችሁን ማስተማር ትችላላችሁ ለዛም ነው መፈቀር ትልቅ ጥቅም ያለው ብዙ መንገዶችን ስለሚከፍት በተቃራኒው መታፈቅሩትን ሰው እንዲያፈቅራችሁ ማስተማር አትችሉም እሱ ካልፈቀደ ፍቃደኛ ካልሆነ ግልጽ ነው አይደለቶች ሁሌም ቢሆን ይሄን እንድል ተጠቀሙ መፈቀር ትልቅ ጸጋ ነው አትኩራሩ ትዳር ሊሆንሽ የሚችል ባል ሊሆንሽ የሚችል ሰው ሲመጣ በማይሆንሽ ሰው በማይጠቅምሽ ሰው አትቀየሉ ማይገኝ ድል ስለሆነ ብያችኋል በባለፈው ግዚያችሁ ሴቶች ለግዚያችሁ ለአመታት ለወራት ያላችሁ አመለካከትና እይታ ከወንድ በተሻለ የተለየ መሆን አለበት ብያችኋለሁ ለራሳችሁ ሲባል ከዛሬ እህታችን አንድ ነገር አንድ ቁም ነገር እንደተማራችሁበት ተስፋ አደርጋለሁ አሁንም ማሰመርበታለሁ የሚደበቅ እንድታገኙት የሚያስለፋችሁ ሰው አያጓጓችሁ በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ሆነላችሁ ይሄን ቪዲዮ ለሌሎች እህቶችም ሼር እንድታደርጉልኝ በትህትና ጠይቃችኋለሁ በቀጣይ ባስተማር ቪዲዮ አገኛችኋለሁ መልካም ጊዜ ወዳችኋለሁ ባይ